የእግዚአብሔር ቃል ሲናገር በትንቢተ ኤርሚያስ ምዕራፍ 1 ቁጥር 5 ላይ እንዲህ ይላል በሁድ ሳልሰራ አውቀሃለሁ ከማህፀንም ሳትወጣ ቀድሼሃለሁ ለአህዛብም ነብይ አድርጌሃለሁ ይላል እግዚአብሔር አምላክ በስሙ የተጠሩት ልጆቹን ከጠላት ለመታደግ ከእስራት ለመፍታት በኦሪት ዘመን ለእስራኤል ህዝብ ሙሴን እንዳስነሳ ሁሉ በዚህ አስቸጋሪና ፈታኝ ዘመንም ለምድራችን የኢትዮጵያ አምላክ ከኢትዮጵያ ፈር የኢትዮጵያ ልጆችን አስነስቷል። የተቀበለ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን መስራችና ባለራእይ የሆነው የእግዚአብሔር ሰው ነቢይ ደረሰ ላቀው የአገልግሎቱ መነሻ በዚህ በቢሾፍቱ ከተማ ይሆን እንጂ በአገራችን ከተለያዩ ከተሞች የሚመጡ ቅዱሳንን እያገለገለ ለብዙዎች መፈታት መዳን መጽናናት ለብዙዎች ወደ ጌታ መምጣት ምክንያት ሆኗል። በዚህ አገልግሎት ብዙዎች በጌታ ቃል ተባርከዋል ተጽናንተዋል። ሁላችሁም እስቲ መዳፋችሁን እዩት አንዴ። ይሄ መዳፍ ከልጅነት ጀምሮ ውሃ ውስጥ የሆነ ነገር ብታጥቡ የሆነ ነገር ብታረጉ የማይለቅ ነው። መስመሩ አይለቅም። እግዚአብሔር እንዲገባን ስለፈለገ በማይሻር ኪዳን እንደሚጠብቀን በማይሻር ኪዳን እንደሚደግፈን እንድታቁ እግዚአብሔር አምላክ በቃሉ በኢሳይያስ ላይ በእጆቼ መዳፍ ቀርጫቸዋለሁ አለ። አንተ በጣም ብዙ ደንበኞች ነበሩ። ዛሬ ግን ደንበኞቹ ሁሉ ተበትነው ነው ማየው። ባዶጅን ቀርታል። ሀብታሙ የሚባል ሀብታሙ የሚባል አንተ ጋር የሚሰራ ሰው ነበር። ሰሜን ላይ ሄዶ የተደገመበት ነገር ቤት ውስጥ ሲቀብራ ያለው የዛን ጊዜ አው ራሻቲ አካባዲያማ እዚ ወር ውስጥ አሜን። እግዚአብሔር ሰው አምላለሁ ተንብይ አሜን በዚህ ወር ውስጥ አሜን። እግዚአብሔር አምላክ አንድ ነገር እጅ ላይ ያስቀምጣል። አሜን። በበረከት ስም የሰየምከው ነገር ያለው በረከት አጠቃላይ ግንባታ ስራ ነው። እግዚአብሔር አምላክ እሱን ስራ ዛሬ ከፈትኩት አለኝ። አሜን። ሁለት ልጆች በዚህና በዚህ ይዘሽ ሴት ልጆች ይዘሽ እያለቀሻ ያለው ምክንያቱም ልጆችን ያሰለደ ኦር የልጆች አባት ከቤት ሲወጣ ያየው ከላይታቸዋል። ለምን እንደሆነ ጌታ ሲነግረኝ የራስሽ ጓደኛ ናየው መስኪ መስከረም ሰላሳ ሶስት ቀን እንኳን ሳይኖር ትቶ ሲወጣ ያለው እውነት ነው። እሙዬ ማን ነች? ሚስቱ ነች። ብዙዎች ከጥንቆላና ካጋንንት ስራትም ተፈተዋል። ዘሮቹን ያሰቃየው መጨረስ ቢሳውን ውር ማረግ እሱንም ነበር ረሰስ ባላጥፋ አሃ በየበራን ጋታሎ ታንከራትታለ። አዎ ወይ ነው በጣም ብዙ አመት አብረያት ነው ያደግ በልከለ ጀለው ተደግማል በስክልክላቸው እንዲወጣ ነው ፈልገው አዳብ ተልኳቸው አፈጫቸው ገደል ውስጥ ከተትካቸው አሁን እምቢለኛሉ ለቻናል ያድ
ልጇን ምን አረከው? በላው በላው አው ልጇን እሷን ምን አረካት? እሷን ምን አረካት? አ ደሞን ጠጣው ፕሮፌሰር አረኳል ገላን ነበር። ውይ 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 የላከኝ ለስህን ሁሉ ዳይመንድ አረጋግልሃል። ዳይመንድ ታረጋው? አው አረጋግልሃል። አው ብቻ ልተው ይሄን ብቻ ግተውና ይሄን ብቻ ልተው ተፋለ ሄደ። የእግዚአብሔር ሰው ነብይ ደረሰ ላቀው እጅ በመጫን በሚያደርገው አገልግሎትም አንካሳዎች ዘለዋል። ክራንች መራመድ አልችልም። የእግዚአብሔር ሰው ጸለየ ተራመድኩኝ በእግሬ ያለ ክራንች። እስራታቸውም ተፈቷል ከበሽታም ተፈውሰዋል። ህመሙ ከጀመረኝ 4 አመቴ ነው አለኝ። 4 አመት ለ4 አመት ያንበኛል ሲንቀሳቀስ ስራመድ ሽንትን እንኳን ለመሽናት ቆሜ ነው አለኝ። ይሄው የእግዚአብሔር ሰው ከጸለየ በኋላ አሁን እንደዚህ ማለች አልኩ መራመድ ቻልኩ መራመድ ቻልኩ። እግዚአብሔር ይመስገን። አሁን እዚህ ጋር ለጌታ ለኢየሱስ ክርስቶስ ክብር ስጡ። ሉክ ከየት አገር ነው የመጣሽው? እቴ ከየት ነው የመጣሽው? ከአዲስ አበባ። ማን ነው ስምሽ? ጉልተሜ ስማኤል። እና ለ4 አመት ጤናሽን ካጣ 4 አመት። ሃይማኖትሽ ምንድነው? ሙስሊም ነሽ። ጤናሽን ካጣ ስንት አመት? 4 አመት። ሰውነቴ ያለቀ ወፍራም ነበርኩ። ሰውነሽም አለቀ። ሰውቶቹ ሲያዩን ከንፈር ይመጣሉ። ምን ሆነች ዙልፋ እናት ይችላል። እልልታ ለጌታ ያምጣ። ተባረኪ ተባረኪ። ሂጂ ሰላም። ያው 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 ሰጥተ አረ ለጌታ ክብር ባል ነው ሰጥተ። ስንት ጊዜሽ ነው ካመመሽ? 2 አመት። አዎ 2 አመት። አዎ ምን ሆነሽ ነው እግርሽ? አልጋው መጥቶኝ ነው ግን አልድንም አለ። ውስጡ እየታመመ? አዎ ውስጡ ያመኝ እና ያስነክስሽ ነበር። ወገቤን ጭምር ያመኝ። በዚህ ከዘራ ነው የምትሄጂው? አዎ ኢየሱስ ክርስቶስ አሁን ፈወሰሽ። አሜን። አሳይኛውን ተራመጂና እናታችን ለሁለት ወር አይራመዱም። በህክምና አንዴ ነርቭ ይላሉ አንዴ ዲስክ መንሸራተት ይላሉ። ይሄው መድኃኒት ይወስዳሉ። ነገር ግን ፍጹም ፈውስ የለም መራመድ አልቻሉም። አሁን የእግዚአብሔር ሰው ሲጸልይ ልጃቸው በጣም ደንቆኛል መራመዳቸው ያለሽ ነው። ከበለ እግዚአብሔር ይመስገን። እልልታ አምጡ። አሁን እዚህ ጋር እግዚአብሔር መንፈስ እግር ፈታ እጅ ፈታ። ወዲያው ወዲያው ያው ያው ማማ ማማ ለጌታ ከፍየለ እልልታ እልልታ። የከበረ ኢየሱስ ክርስቶስ ጌታ ነው። አሜን አሜን። እቴ ለስንት ወር ነው? ለሁለት ወር መራመድ አይችሉም። በጣም ከባድ ነው ለሳቸው። ሐኪም ብዙ ነገር ብለዋል። አሁን ኢየሱስ እዚህ ወዲያው
16 አመት በዱላና በተፈታይ 16 አመት አው ምራመደው አሉ 16 አመት ከአስር ወር ወዲህ ደሞ መሄድ ረስተዋልኝ እናታችን መሄድ ረስተዋል 16 አመት ተሳስሯል ከአስር ወር ወዲህ ደሞ ፍጹም ተነስቼም ተንቀሳቅሼም ተራምጄም አላቅም ይሄው የእግዚአብሔር ሰው ከጸለየ በኋላ መቆሜ ለራሱ ለኔ ድንቅ ነው ያሉ ነው ለበለጠበ ታዲያ የድንቅና አስገራሚ የጌታ ተአምርን ያዩ የፈውሱም እጁ የዳሰሳቸው ፍቅሩም የማረካቸው ወደ ፍቅሩ መንግስት መጣዋል ጌታን መቀበል እንፈልጋለን በፈቃድ ሙስሊም ነበርንኛ ምን ነው ሃይማኖታችሁ ሙስሊም ወስነ ነው መጣን አይተን የኛ ነገር ዛሬ ይፈታል ዛሬ አንተን አንተን የህወቴ አዳኝ አርጌ ተቀብያለሁ ጌታ መቀበል ፈልጋለሁ ጌታ መቀበል ፈልጋለሁ ጌታ ሆይ በሉ ዛሬ አንተን አንተን የህወቴ አዳኝ አድርጌ ተቀብያለሁ ዓለምን ሰይጣንን ክጃለሁ ዛሬ አንተን ኢየሱስ ክርስቶስን ጌታ እንደሆንክ እየመሰከርኩ እቀበልሃለሁ ህይወቴ አድርጌ እከተልሃለሁ አሜን ይህ የጌታ ባሪያ ጌታ ወደ ምድራችን ሲያመጣው በአላማናውና ጌታ በርሱ አልፎ እየሰራ ይገኛል ቅባት እግዚአብሔር ለቤተክርስቲያን እግዚአብሔር ለምድሪቱ እግዚአብሔር በሚታየውም በማይታየውም ዓለም ላይ በኃይል እንዲያልፍ የፈቀደው መለኮታዊ ጉልበት ነው ፍጥረታዊ ዓለም ላይ ያለው ሁሉ በእግዚአብሔር ቅባት ወይም አሁን በመናገረው የቅባት ኃይል እንዲያመን ወይም እምነቱን እንዲያደርግ እግዚአብሔር ይፈልጋል ታዲያ ይህ አገልግሎት በዚህ ብቻ አልቀረም ከሀገር ውጪ በአውሮፓና በኤዥያ እያገለገለ ይገኛል በኤዥያ በህንድ ሀገር በነበረው አገልግሎት በተለያዩ ከተሞች በመዟዟር ሲያገለግል ወንጌልን በኃይልና በስልጣን ሲሰብክ ጌታ በርሱ አልፎ ብዙዎችን ሲያጽናና ብዙዎችን ካጋንንት ስራ ሲፈታ በርሱ አገልግሎትም ጌታ ሲከብር አይተናል When I call her you say you are not responding to me this is like demons need revelation if you call them by the name specifically they can't sit they manifest today I can guarantee you God reveals some secret to me today is a day to receive your deliverance many generational curses is going to cast out today so the cross is Jesus gave his life to that place is one the second one is all our enemy knows they are defeated forever on that place if me and some witch doctor stand together like this he can show many things but in the midst of me okay. he could not able to perform you know why I can arrest him I can bind him I can stop him why because I have the resurrection power of Jesus Christ I see your things are flying down and many bankruptcies to your life. Nothing have in your hands now. God is going to, you know, avenge your things today before you leave. Hallelujah! Everything that you leave. Hallelujah! Name of Jesus Christ, thank you. Thank you.
You are free to go. You better go and check to the doctor. Yegziaber kal sinegren bahawaryam mezaf meraf 1 qutr 8 lay indi hilal. Neger gin menfes qedus benante lay borede gize haylen tikebelallachu. በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ ይላል። አሁን እዚህ መልእክት እግዚአብሔር ነግሮኝ አንድ ሰው አስነስቼ ምነግረ ነገር ካለ ለኢንተርቴንመንት አይደለም ወር ደግሞ ዋው እንድትል አይደለም ከተነገረው ቃል በኋላ የሚመጣው የሚዳሰሰው ፈውስ ላንተም ለዓለም ሁሉ ምስክር እንዲሆን ታዲያ የጌታ ባሪያ ዓለምን በመዘዋወር ህዝቦችን እያገለገለ ለብዙዎች መፈታት እየሆነ ጌታ በሱ አገልግሎት እየከበረ ይገኛል። Gibor means the skillful warrior. Some of you are looking yourself like you are nothing but you are Gibor. Mama, mama. Do you believe Jesus? Amen. Come to me now. Clap for mama, please. Clap for mama. Clap for mama. Bye bye. የለም ቅባት የሚባል የለም ቁጭ ወልና ፊደል ተማር አይሆን አስሩ ማንም ይሁን አክብቻ ታደርጉ እግዚአብሔር ያለ ቤሪ ያለ ፕሮስ የኔ ሐዋርያ ነው አፖስቶሊክ ክርስቲያን ዩ አር ኖት ኤ ፓስተር ህዝብ ነው የሚከተለው ዴር ኢዝ አፖስቶሊክ ግሬስ ከጌታ ባገኘው ኃይልና ቅባት እያገለገለ የብዙዎች መፈታት ምክንያት ሆኗል። በስዊድን፣ በኖርዌይ፣ በእስራኤል አገልግሎቱ እንደቀጠለ ይገኛል። በዚህ ዘመን ቤተክርስቲያንን ምን ገደላት ካልከኝ ቃል ብቻ የሚለው ነገር ለዚህ ምስክር የብዙ ሺህ ሰዎች ምስክርነትን አይተናል ተቀብለናል። በእነሱ ምስክርነት ጌታ እየከበረ ይገኛል። ባለቤቴ አንድ ጊዜ ጸነሰች ስጸንስ ያምስት ወር ጨነገፈባት ቀጠለችና ሌላ እንደገናም ደሞ አሁን የሶስት ወር እንደዛው ጨነገፈ ከዛም በኋላ ወደ ሐኪሞች ሄደስና ማከር ከዚህም በኋላ ማህፀኔ ልጅ ሸክማል በሽ እንዳታስብ ያሏት ከዛ መጣንና እንዲያ ማስተዋቂያ ስንሰማ
በቃ ዝም ብለን መጣን ስመጣ ከዛም ለጨረሻ ላይ ባጠገባ እንዲ ያለፈ ይያለ እሱ ይረገጠበትን ቦታ በጇ ነካችና ማህፀኗን ቀባች ብዙ ቦታ ሄደናል ብዙ ቦታ ጸልየናል ምንም ያ ነገር ሊሳካል ቻለም ነበር እንደ ጸነሰች ሰዓት ነግረኝ ቆይታለች በዛ ኖር ነው ጸነሰችው ከዛን ሄርን እዛ ስንደርስ 30 ደቂቃ ብቻ ነው ቀረችሽ እኮ ልትወልጂ ነው አትላትም እምታምር ልጅ ናት እግዚአብሔር አምላክ የሰጣቸው ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው ክብር ይስጥ ደስ ያለው ሰው እልልታ ያምጣ ሃሌሉያ እሺ ይችላል ጌታ ስንት አኪም ቤት ሰወጣ ሶርድና 10 11 አመት ኪኒን ስቅም የኖርኩት ቀርቶ እንዲህ በደቂቃ ተፈውሳል ይሄዳልን እንዴ ብዬ አላምንም ብዬ በቀጥታ ወደ አዲስ አበባ ተመልሼ ሄድኩኝና ከዚህ በፊት አንደኛው ኩላሊት ፌል አርጓል ተብያለሁ የደም መርጋት አለብኝ የደም ብዛት አለብኝ የሐሞት ጠጠር አለብኝ የኩላሊት ጠጠር አለብኝ ከባድ የጨጓራ ህመም አለብኝ በተደጋጋሚ ጊዜ ሆስፒታል የተኛሁበት እና ብዙ ህመም ነበርብኝ መጨረሻ ላይ ቼክ ማድረግ አለብኝ ብዬ እዛው በሽታው አለብህ የተባልኩበት ሆስፒታል ጠጠር አለብህ የተባልኩበት ክሊኒክ የጄ ውዳሴ ክሊኒክ ይባላል ይሄው ማስረጃው አለ የጄ አልትራሳውንድ ሲነሳ ጠጠሩም የለም ምንም የለም ነጻ ማይግሬን ምናልባት አይደለም ማይግሬን ኖርማል ራስ ምታት ሲያማችሁ ታቆታላችሁ እኔ ከዛ ያለፈ ማይግሬን ነው የነበረብኝ ማይግሬኑ በጣም ከፍ ብሏል ተብዬ እዚ ጋር የሚያበጡላ ነበር ሲመጣ ከሰው አልገናኝም ጨለማ ክፍል ውስጥ ነው ብርሃን ማየት አይቻልም ምግብ መብላት አይቻልም ጸጥታ ብቻ ነው የሚያስፈልገው ሆዴን ለሁለተኛ ጊዜ ሰርጀሪ ተደረግኩ አመት ሳይሞላኝ በስድስት ወር ውስጥ እግሬን ሰርጀሪ ተሰራ ለረጅም ጊዜ ነበር ምሰቃየው ጨጓራዬን በጣም ነበር መታመመው አልበላም ከውሃ ሌላ ምንም ነገር አያስደስተኝም ሰውስ ይበላ እኔ ቀናለሁኝ አልበላም ማኔ ከዛ በኋላ እዚህ መጣው ተጸለየልኝ እድኜ ተፈውሼ ጤና ብርቅ ሆነብኝ ሰው አሁን ራስ ምታት ምንድነው ብትሉኝ ላላቅ እችላለሁ ሙሉ ለሙሉ ሰውነቷ የተበላሸ ነው ተቃጠልኩ ነው የምትለው ያለደችበት አኪም ቤት የለም ሙሉ ለሙሉ በቃ ምንም መፍትሄ የለም አሁን ተነሳለች አሁን ትሞታለች አሁን ተነሳለች አሁን ትሞታለች ምንም የለም እዚ መጣ ግን የተጸለየለት ቀን ጀምሮ ሰላም ነው ሆነች ምንም እሰይ ክብር ለጌታ ይሁን አሁን ባለንበት ጊዜ የሀገራችን ዜጎች ብሎም የዓለማችን ህዝብ በሩን ዘግቶ ባለበት ወቅት እንዲሁም የእምነት ቦታዎች አገልግሎት መስጠት ባቋረጡበት አስቸጋሪ ጊዜ ላይ የ24 ሰዓት የቴሌቪዥን አገልግሎታችን ላይ በላይቭ የቀጥታ ስርጭት በሚናደርገው አገልግሎት እንዲሁም ባሉን የተለያዩ የሶሻል ሚዲያ አማራጮች እግዚአብሔር አምላክ እየሰራ ይገኛል። ዛሬም በዚህ ዘመን እግዚአብሔር አምላክን እንድትተው የሚያደርግ ትልልቅ ግብዣ ከመጣላችሁ በርግጥ ነግራችኋለሁ ያላችሁት መንፈሳዊ ውጊያ ውስጥ እንደሆነ ወቁ። የእግዚአብሔር ልዩ ስጦታ የሚታየው ዓለም ላይ ያለ ትልልቅ ፎቆች አይደሉ። የሚታየው ዓለም ላይ ያለ ትልልቅ ቁሳቁሶች አይደሉ። በሚታየው ዓለም የምንጠቀምባቸው ሰው የሚጋደልባቸው ፍጥረታዊ ዓለም ላይ ያሉ ነገሮች አይደሉ። ትልቁ የእግዚአብሔር ስጦታ የገዛ መንፈሱን ወይም ቅባቱን ነው በእናንተ ላይ የሚያመጣ። እግዚአብሔር አባት ሆይ በዚህ ሰዓት እጆቻቸውን የዘረጉ በጤናቸው ላይ በትዳራቸው ላይ በህይወታቸው ላይ በእያንዳንዱ የህይወታቸው ክፍል ላይ ሰይጣን ያዘመተውን ጦር በጌታ በኢየሱስ ክርስቶስም ወደ ኋላው እንዲመለስ ጸልያለሁ። አሁን እግዚአብሔር ሰው የጸለየ ነው በቀጥታ ስርጭት እግዚአብሔር ሰው ሲጸልይ ምንድነው ይሆነልሽ? የሆነልኝ ነገር ግማሽ ፓርት ወዴና ወገሬን ያመኝ ነበረ። እሺ ከሚያማችሁ ቦታ ላይ ያዙና ጸልዩ ሲል በቃ ወዲያውኑ ምን እንደሆነ በቃ በሽታ ከላይ ላይ የለም ሳየው ያመኝ ነበር ስነቀው። እሺ እና ተፈውሻለሁ እግዚአብሔር ስሙ ይባረክ። ከአዋሽ መልካሳ እሺ እግዚአብሔር ሰው ሲጸልይ ምንድነው ይሆነልህ ዛሬ? አው የሆነ ያመኝ ነበር በጣም ወዘቤ መነሳራ አልችልም ስለዚህ ደውዙ ዘበለም ያመኝ። እሺ ራስተራይ ተሳብኛል አሁን ምንም በቃ ራሳችሁ እየተንቀሳቀሳችሁ ምንም የለም።
ማማር ትባላለ ከዝዋይ የእግዚአብሔር ሰው ሲጸልይ ምንድን ነው ያለው አሁን ትክላቴ በጣም ይወገኝ ነበር ትክላቴ ለሽከረከር ነበር እሺ አሁን ከትክላቴ ላይ ብድክ ብሎ ተነሳል ክብር ለኢየሱስ ይሁን ላያ ቃል ደም እየፈሰሰኝ ነበር እሺ ከዛ በኋላ እግዚአብሔር ሰው ወደ ውስጥ በማታ ተፈቶ ማርዝ እንደዚህ ተፈቶ ምናምን ብሎ ቃል እነሱ ሲያወጁ የዛ ቀኑ የተጠለው ውሃ ተጠጣው በኋላ እሺ ቆማ ያው እግዚአብሔር ይመስገን የእግዚአብሔር ስራ ያው በቃ እግዚአብሔር በጣም ታምራት አድርጎኛል ሲብሻናል እያየሁ ነበረ ተፈውሳላችሁ ድግም ስራ የሞት ድረስ እያለ አስታወከኝ አስተረሰኛል ተፈውሳለሁ በስራትና በበሽታ ለሚማቅቁ ወገኖች ባሉበት ቦታ ጌታ እየደረሰላቸው ከተታሰሩበት እስራት እየተፈቱ ጌታ አምላክ በቃሉ ያጽናናቸው ሁሉን ማድረግ የማይሳነው አምላካችን በአንድ ጊዜ በሁሉ ቦታ የሚገኘው መንፈሱ ርቀት የማይወስነው የፎስ ክንዱ አሁንም በፌስቡክ በሚደረገው የላይቭ ቪዲዮ ኮንፈረንስ ፊት ለፊት የእግዚአብሔር ባሪያ ያገለገለ በርሱም አልፎ እግዚአብሔር ድንቅና ታምራትን እያደረገ ይገኛል። አንድ ነገር ከርሶ ነው ማለት የማይነቀል ሪሜን የሚያረግ የሚቆይ ችግር የሚያመጣ ወይም ደግሞ አንዳች መድኃኒት ሊገኝለት የማይችል ነገር መሆን ከጀመረ ያ ነገር መርገሙ ነው። የትኛውን ቀንበር ወደ ህይወት የሚመጣውን መቃወም ከጀመረ አንድ በረከት አለ። ይሄን በረከት ልክ ስትቃወም ቀንበር ከላይ ላይ መስበር የምትችልበት አኖይንቲንግ ያገኛል። ሃሌሉያ። እኔ ከአሜሪካ ነው መደውላው። እቴ ከአሜሪካን የት ስቴት ነው ያለሽ? እቴ ላስቬጋስ ነው ያለው። የእግዚአብሔር መንፈስ ዓለም ፀሐይ የምትባል ሴት ያሳየኛል። ዓለም ፀሐይ የምትባል ሴት የት ነው የምታውቂው? ዓለም ፀሐይ አብረን ነው የምትሰራው። አውት በጌታ በኢየሱስ ስም ውጣላት! ውጣ! ሃሌሉያ። እቴ 13 ድግምት አሁን ከላዩ ላይ ወጣ። እድለኛ ነኝ ዛሬ የእግዚአብሔር ሰው በጣም በጣም አሜን። you are so blessed አሜን። ኡጋንዳን ያላችሁት ኦኬ። በኢየሱስ ወጣ በጌታ በኢየሱስ በኢየሱስ ከሳውዝ አፍሪካ ነው የምትደውዩ ኦኬ። የጌታ መንፈስ አንድ ሳሙኤል የሚባል ልጅ አያለው። ሳሙኤል የሚባል ልጅ ባለቤት ነው። ሳሙኤል ባለቤትሽ ነው? አዎ ባለቤት። የት ነው የሚኖረው አሁን? ዋው አንድ ላይ ነው ያላችሁት? ብዙ ነገር ተዘጋግቷል። እሱ ላይ ብዙ ነገር ተዘጋግቷል። እንደሚገባ እየሮጣ አይደለም። ከየት ሀገር ነው የምትደውዩ እቴ? ከካናዳ። ጌታ ይባርክ። አንድ ጥያቄ ልጠይቅሽ። ሐሰን የሚባል ሰው የት ነው የምታውቂው? ሐሰን ያንቺ ወንድም ነው። ቤተሰባችሁ እንዳለ ታስሯል። ይሄ ያጋንንት መንፈስ አንቺን ይዟል፣ ሐሰንን ይዟል። እናትሽ ራሷ እናትሽን አያታለሁ። እናትሽን በመንፈስ አያለሁ። የሞት መንፈስ አያለሁ። ምክንያቱም መቃብር ውስጥ አያታለሁ። የእግዚአብሔር መንፈስ ፈታት ይችላል። እቴ መሐመድ የሚባል ሰው የት ነው የምታውቀው? በተለይ ያንቺ ትዳር በነበረ ጊዜ ከእናንተ ጋር ኮሙኒኬሽን የነበረው ትዳራችሁ ላይ እያለ የእህቱ ባል ነው። እግዚአብሔር አምላክ አንቺ ላይ ቱፍታ ተደርጎ በጫት እየተተፋ በሁለታችሁ ትዳር ላይ የተደረገ ድግምት አለ። ባልሽ ዛትማች መጥፎ ሰው አይደለም። እሺ አጋንንት ግን እናንተን በትኗቸዋል። ረግማለሁ በጌታ በኢየሱስ ስም ከራ ላይ ይነሳ። እቴ
Do you have a picture? Wait, photo on the Adlish? Daniel Mibarso, I know. Daniel Mibarso, you know. Gabbazin. Exiabir Ahunim Besera Lainau.